የኢትዮጵያ የዘመን አቆጣጠር ባህረ ሐሳብ የሚል ስያሜ አለው። በርግጥ የኢትዮጵያ የዘመን አቆጣጠር እጅግ በጣም ሰፊና ጥልቅ ነው። ከዚህም የተነሳ በባህር ተመስሏል። ያው ባህር እስኪለምዱ ድረስ በጣም ያስፈራል። ዋና እስኪችሉ ድረስ ከለመዱ በኋላ ግን በተለያየ የዋና ስልት መዋኘት ይቻላል። ይህም የዘመን ቀመር በጣም ረቂቅና ሰፊና ውስብስብ ስለሆነ እስኪማሩ ድረስ ያስፈራል። ከተማሩት በኋላ ግን ብዙ ምስጢር ያስታውቁ ደስ ስለሚያሰኝ በባህረ ሐሳብ ወይም ባህር በሚለው ነገር መስለውታል። ዋናው ግን ቁጥር ያለው ዘመን ማለት ነው። ሳይንስ የተጀመረው ከስነፈለክ ማለት ይችላልን። ከዛ ጊዜ ጀምሮ የሰው ልጆች ጊዜን ይቆጥራሉ። ጊዜን ለመቁጠር ደግሞ ካሌንደሮችን ካልብሬት አድርገዋል። አሁን በሳይንሱ ዓለም የሚታወቀው ቢያንስ ከ40 በላይ የሆኑ ካሌንደሮች አሉ በዓለማችን ላይ የሚታወቁ። ያ ማለት ሰዎች የተለያየ እንትን የግድ መኖር ስላለባቸው መኖራቸውን ደግሞ በጊዜ መቀመር ስላለባቸው ብዙ አይነት ካሌንደሮችን ካልብሬት አድርገው እየተጠቀሙ ነው። እኛም እንደዛው እንጠቀማለን ማለት ነው። እዝራ ሱቲኤል በመዳሉ ደሎ ዓለም ወበመስፈርት ሰፈራ ለባህር ይላል። ዓለምን በሚዛን መዘነው፣ በመስፈሪያም ሰፈረው ቆጠረው እንደማለት ነው። እና ባህር ያለው ዘመን ማለት ነው ባጭሩ። ይሄ ብቻ ሲባል ግን ዘመን ለመቁጠር ብቻ የሚያገለግል ትምህርት አይደለም። ከዚህ አልፎ ስለ ህዋ ላይ ስላሉ ነገሮች የሚያጠና ትምህርት ዘርፍ ነው። ስለ ፀሐይና ስለ ጨረቃ፣ ስለ ከዋክብት፣ አጠቃላይ ደግሞ ስለ ንፋሳት አውድ፣ መቼ መጡ፣ መቼ ሄዱ፣ ለምን መጡ፣ ለምን ሄዱ፣ ሁሉ የሚያጠና የትምህርት ዘርፍ ነው። ከሃይማኖታዊ ልምቱ ይልቅ በጣም ጎልቶ የሚታየው እንደኔ ለስኮላርስቲክ ወይም ለእውቀት ላይ ያተኮረ የኢትዮጵያ ጥንታዊ ትምህርት እንደሆነ ነው የምረዳው። ካለንደር ወይም የጊዜ አቆጣጠር ማለት ያው የሰው ልጅ ጊዜን የሚቆጥርበት ሳይንሳዊ ዘዴ ነው። አስትሮኖሚ ወይም ስነ ፈለክ ሳይንስ ዩኒቨርስ ብንወስድ በዩኒቨርስ ውስጥ የማንኛውም ለውጥ ክስተት የሚገለጽበት ሁኔታ ጊዜ ልንለው እንችላለን። ለውጥ ከሌለ ጊዜ ራሱ ዲፋይንድ አይደረግም። ለዘመን ቀመር ፀሐይ፣ ለዘመን ቀመር ጨረቃ፣ ለዘመን ቅማሬ ከዋክብት ጭምር ተፈጥረዋል። ስለዚህ የእነዚህ ራሳቸው አንድ የፍጥረት አካል ናቸው ማለት ነው። የተፈጠረውን ፍጥረት ቆጥረን የተሰጠንን ዘመን ቆጥረን ይህን ሁሉ አደረግልን ብለን እግዚአብሔር እናመሰግንበታል። ሶስት ዋና ነገሮች አሉ። አንደኛ ለመንፈሳዊ ድሮት ነው፣ ሁለተኛው ነገ ለመተንበይ፣ ሶስተኛው ታሪክን ወደኋላ ለማወቅ ለመርዳት ያስፈልጋል። ህይወት ላለውም ሆነ ህይወት ለሌለው ጊዜ እንድንኖር የሚያደርግ አጠቃላይን የህዋን ወይም ዩኒቨርስ ምንላትን ይቺን ዓለም እንድንገነዘብ የሚያደርግ ነው። ጊዜ ለሰውነትም ያስፈልጋል። ምክንያቱም በተጽዕኖ ውስጥ እንሰላለን ነው። አሁን ዝናብ ወቅት ይመጣል፣ አይምጣ ማለት አንችልም። ይጨልማል፣ አይጨልም ማለት አንችልም። ተመልሶ ነው ብርሃን ይሆናል። ስለዚህ እነዚህ ተጽዕኖዎች በሰው ህይወት ውስጥ ትልቅ ተጽዕኖ አላቸው። ስለዚህ እነዚህ ነገር ማወቅ ሰው ጤና ሆኖ ለመኖር ራሱን እንዲያደራጅ ወይም ራሱን እንዲጠብቅ ይጠቅሙታል። ጊዜን ሳንቆጥር መኖር አንችልም። ህዋና ጊዜ ላይ የተፈጠሩ ነገሮች ናቸው፣ የሚለያዩ አይደሉም። ህዋ ካለቀ ዩኒቨርስ ካለቀ ጊዜም አብሮ ተጠቀለለ ማለት ነው። ዘመን መነሻና መድረሻ ባይኖረውም መጀመሪያና መጨረሻ ባይኖረውም ዘመን ይሄዳል ይመጣል፣ ይሄዳል ይመጣል። ስነ ፍጥረት ሲጀመር ጊዜ ተጀምሯል። ለሁሉ መነሻ አለው፣ መድረሻ አለው። እንደዛ ዘመን ጊዜ ባይኖር ኖሮ ወይ አንድ ብርሃን ብቻ ነበረ ሊኖር የሚችለው። ፀሐይም ጨረቃም ከዋክብትም አያስፈልጉም ነበረ። 15 ጊዜ ሲዞር ዓለም ያልፋል ይላል። የሚመጣ ትርፍ ቀን የለም። 15ን በ532 አብዝተ ከዘመኑ ላይ ስትቀንሰው 000 ነው የሚመጣው። ጳጉሜን ማለት ትርፍ ቀን ማለት ነው። ሲሰፈር ሲቆጠር በሙሉ በሙሉ ቁጥር ትርፍ የምትገኝ ናት። በጽሮዎቹ ወይም በግሪኮቹ በጥንት ግሪካውያን ኤፓጉሜኔ ይለዋታል። ተመሳሳይ ነው ፍቺው። ጳጉሜ በራሷ የመጀመሪያ ሰች መጨረሻ ናት።
ጥንታዊ መዛግብት የመጀመሪያ የሚያርጓቸው እነሱ የዓመት መጀመሪያዎች ጳጉሜ ናቸው ብሎ የሚያጠኑ አሉ። መጽሐፈ ሄኖክ ዓመትን 364 ቀን ነው ብሎ ያልፈዋል እና ይህን ሲያብራሩ ሊቃውንቱ ምንታል አንዷን ለስምንት ተዋት ቢሉ ይችስ ምርት ላት ናት የታወቀች ናት ብሎ ተዋት ይላሉ። ጳጉሜ 6 ደግሞ ወንጌላውያን የሚካፈሉት ናቸው። ማለት ነው 6 ሰዓት የሚካፈሉት ነው። ለዚህ አሁን ጳጉሜ የምንላቸው ተጨማሪ የሚጨመሩ ነገሮች የሶላር ካሌንደርን ፊት እንዲያደርጉ ነው። 30 አረግን 360 ሆነ 5 ጨመረ 365 አሁንም ከዛ ጋር ፊት አላደርግም። ስለዚህ በየአራት ዓመቱ አንድ ቀን የግድ መጨመር ሊጠበቅብን ነው ማለት ነው። 365 በየአራት ዓመቱ 365 ሊፒር የሚባለው በሳይንሱ ማለም ይታወቃል። ሊፒር ነው የሚባለው በእኛ ቋንቋ ሰግር ዓመት ነው የሚባለው። ቀደምት ኢትዮጵያውያን በጣም በዚህ በጊዜ ጉዳይ ላይ ተራቀው ስለነበሩ ስድስተኛዋን ማይክሮ ሰከንድ ሳድሲት ይሏት ነበረ። አምስተኛዋን ማይክሮ ሰከንድ ሀምሲት ይሏት ነበረ። አራተኛዋን ማይክሮ ሰከንድ ራብኢት ይሏት ነበረ። ሶስተኛዋን ሳልሲት፣ ቀጥሎ ያለችውን ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሰከንድ ማለት ነው። ከዛ በኋላ ኬክሮስ ይላሉ 24 ደቂቃ ማለት ነው። ከዛ ወደ ሰዓት ወደ ዕለት ከፍ ከፍ እያሉ የሚሄዱት እነዚህ በጣም ፍራክሽኖች ተሰብስበው ነው በየጊዜው ሮቴሽን በመሬት ስትሽከረከር በአራት ዓመት ውስጥ አንድ ቀንን ይሆናል። ጳጉሜን ያው እንደሚታወቀው አምስት አለ ስድስት አለ አልፎ ተርፎም ሰባት ሊሆን የሚችልበት አጋጣሚ አለ። ፀሐይ የተጓዘችው በቀን 12 ሰዓት ከ52 ካሌት ከ30 ሳልሲት ብለን ያወጥ እነዚህ እየተራቡ መጥተው ነው እንግዲህ እየወለዱት የመጡ። ጳጉሜን እንግዲህ እስከ 6 አደረሰቻት ማለት ነው። አሁንም 15 ኬክሮስ ከ6 ካሌት ነው ያልናት። እቺም ደግሞ ነገር አላት። እቺ 6 ደግሞ ራሱ እየተረፈች ከመጣች የግድ እሷ ደግሞ አድራሻ ትፈልጋለች። በአንድ ዕለት ውስጥ 24 ሰዓት ወይም በአንድ ቀን 12 ሰዓት ላይ ትርፍ የሚሆን 1 ደቂቃና 0.4 ሰከንድ ትርፍ አለ። እቺ 0.4 ሰከንድ ትርፍ ልንቃት አንችልም። ወደ 600 ዓመት በኋላ አንድ ዕለት ትሰጠናለች ማለት ነው። በፀሐይ ስንቆጥር 365 ቀን ከ15 ኬክሮስ ከ6 ካልኢት ነው። እቺ 6ቷ ካልኢት ደግሞ በ600 ዓመት 7 ጳጉሜን ትወልዳለች። 6 ሲባዛ በ600 3600 ካልኢት ይሆናል። ይህ ለኬክሮስ ወይም ለ60 ሲካፈል 60 ኬክሮስ ይሆናል። አንድ ቀን በ600 ዓመት 7ኛዋ ጳጉሜን ትገኛለች። ከኋላ ጀምር ስንቆጥር በ600 ዓመት በ1200 ዓመት በ1800 ዓመት እያሉ መምጣት ወደኋላ መመለስ ነው። 600 ዓመት ሲሆን 7 ትሆናለች ጳጉሜ፣ ምንም ጥያቄ የለውም። ከኋላ ስንጀምር በየ600 ዓመቱ ከፍለን ማወቅ ይችላል። የቅርብ ጊዜው 1700 አካባቢ 1700 ማለት ነው። መሬት በፀሐይ ስትዞር ሙሉ በሙሉ ክብ ስላልሆነች የምናገኘው ታይም ዲፍረንስ አለ ትንሽ። 13 ጊዜ ይሆናለች ጳጉሜ 7 13 ዕለቶች ተከናውነዋል። ተመዝግበውም ተቆጥሮም ታልፈዋል። እስመ ልማደ መጽሐፍ ይነግር ሁልቆ ምሏ ወፍጹመ ወይሀድግ ዘተርፈ ወይወስድ ዲበህፀስ ካልአ ይላል። ትርፍ ትቶ ጎዶሎ መልቶ የሚቆጠርበት ራሱን የቻለ ሰፊ የሆነ የዘመን ቀመር አለ። እሱን ትተነው ራሱ እነ አውደ ዕለት፣ እነ አውደ ወር፣ እነ አውደ ዓመት፣ እነ አውደ አበቅቴ፣ እነ አውደ ፀሐይ፣ እነ አውደ ማህተም፣ እነ አውደ ቀመር ራሳቸውን የቻለ ስሌት አላቸው። ስለዚህ እነዚህን ሁሉ ነገሮች እንቁጠር ማለት አይቻልም። ምክንያቱም የማይክሮ ማይክሮ ማይክሮ ሰከንድ ውስጥ መግባት ነው። አፄ ናኦድ እንግዲህ ገና በትንሽ ቀናት ሲቀሩት እሳቸው ሄዱ ሳያዩት ቢያንስ እንደው ሳይብት ማለት ነው አንድ ሊል ማለት ነው። ተከብሮ ዋለ የሚል የለም በኢትዮጵያ መጽሐፍ። ተከብሮ ዋለ ሳይሆን ይሄኛው ሊመላ ይሄኛው ይቀረዋል፣ ስሌቱ ደግሞ ይሄ ነው ተብሎ ተጽፏል እንጂ ይሄን ያህል ዘመን በዚህ ጳጉሜን 7 ተብሎ በኢትዮጵያ ታሪክ ተጽፎም አይገኝምም። መጽሐፉም ይከለክለዋል። ዘርዓያዕቆብ ያረፈው ጳጉሜ 3 ላይ ነው። አፄ ዘርዓያዕቆብ ያረፈው ይህም 8ኛው ሽንዳይ በሚልም ሁለቱም ይጠቀሳሉ። ጳጉሜን 7 አለች በዚህ ዕለት ተብላ ተሰልታ ተወጣለች። ነገር ግን በዕለት ደረጃ ካሌንደሩ ዛሬ ጳጉሜን 7 ነው ብሎ አውጆ ጳጉሜን 7 በፍጹም በፍጹም አይከበርም። ሂሳብ ትልቁ ነገር ታሪክና ወሬ አይደለም፣ ዝም ብሎ ይመጣል ራሱ። አሁን የነገረን ሂሳቡ ነው። በዚያች ቀን ምን ታሪክ ተፈጽሞ ነበረ
ካልክ እንግዲህ እኛ ላይ የናቸው መጻሕፍት ይኖራሉ። መቼም አሁን አንተ ስንክሳሩ ለማነበብከው ሌላውን ማነበብከው ያላየናቸው መጻሕፍት ይኖራሉ እንጂ ሂሳቡ እየነገረን ነው። ተነገረን አሉ ማለት ነው። የግድ ነው። ስንክሳር በራሱ የግብጽ መጻፍ ነው። ትርጉም መጻፍ ነው። ይሄ ያናን ጥልቅቅ ቁጥር ኢትዮጵያ ውስጥ ለምናገኘው አሁን ከግብጽ ጋር ምን መሳሰለበት አቋጣሪ ቢኖረንም እያንዳንዱ ፍልክሽን ላይ ግን እንለያያለን። ከግብጾች ላይ ብራሱ በኩጾም በአንድ ምርም በኩል ቃንጨርስ ጳጉሜንም ጉዳይ አጠራር ላይ የኛ በጣም ብዙ የሚያተኩሩት ወደ መጽሐፈ ሄኖክ እና ጥንታዊ ከመጽሐፍ ከዘመን አቋጥ ጋር የተያያዙ የመጽሐፍ አንድምታዎች ላይ ነው የሚያተኩሩት። እኔ መጽሐፎች ደግሞ ግብጽ ላይ አናገኛቸው። የኔ መምህር በጎንደር መንግስት ጊዜ እንደዚህ ሆና ነበር የሚል በቃል ከነገሩኝ ያንን ታሪክ መመርመር ያስፈልግ ይሆናል። ገና 300 ዓመት ጨምረን ነው እንግዲህ ሰባትን ጳጉሜን እናገኛለን። እኔ አስልቻለሁ በ2300 እንደዚህ ይገጥማል። ወደፊት ደግሞ 600 ዓመት እንደበብ 2300 ላይ 00 ላይ ይሆናል ተብሎ እንግዲህ እንጠብቃለን። እንግዲህ ከደረሰላችን ምን ላይ ይሆናል ማለት ነው። ቢያንስ እንኳን በሳይንስ ዓለም አንድ ቀን ለውጥ አለሽ ብለን ከወሰድን ካሰብን ያ ነገር ኮንሲደር ማድረግ ይጠበቅብናል። ስለዚህ ስፔሲፊካሊ ደግሞ ኢትዮጵያ ፓንትን 600 ዓመት እንትለዋ ፈርዘር ብዙ ነገር ኮንሲደር አድርገን ወደፊትም ጀስት ከምንሰራው ሳይንስ ሊሆን ይችላል፣ ከሃይማኖት አንጻር ሊሆን ይችላል። እሷን ኮንሲደር አድርገን ክሊር የሆነ ነገር መስራት አለብን ብዬ ነው የማስበው። ጳጉሜ ሰባ ላይ ሆነ የሚባል ነገር ሲባል የተነገረ ክስተት ነው። ነገር ፀሐይና ጨረቃ ጋር ተከናውኖ የሚደረግ ተራክቧላቸው ወይም ግዶሽ ይከሰታል። ምልክቱ ይሄ ነው ከማለት ውጪ ሌላ የተለየ ታሪካዊ ኢቨንት የነገረኝ ሰው የለም፣ ያገኘሁት ጽሑፍ ላይም የለም። ሳይንሱ ያላወቀው ግን በኢትዮጵያ ጥንታውያት መጻሕፍት ላይ ተጽፎ የሚገኘው የ600 ዓመት ሳይክል ማለት ነው። የ600 ዓመት ዑደት አቀድ የሚባል ኮከብ ሊታይ እንደሚችል ይጽፋሉ በዚህ ጳጉሜን ሰባት በምትሆንበት ጊዜ። ምክንያቱም ሄዶ በ600 ዓመት አንዴ ቀኑና ሌሊቱ ይተካከላል። ሪና ማልት ሪና ሌሊት ይባላል። ያን ጊዜ ቀኑም ሌሊቱም ሊጨልም ይችላል። ጳጉሜ ሰባት ባትቆጠር እንግዲህ እስካሁን ባሉ 13 ስህተቶች ናቸው ተከናወን ተብሎ የሚታመነው። ባይዝገኙ የሚፈጠሩ ስህተቶች ይኖራሉ። የመጀመሪያ ታሪክ መዛባት ይፈጥራል። በምዕራባውያን አቆጣጠር ላይ ተነዋል። የሮማ ካቶሊክ ጳጳስ ስንቆጥራቸው 10 ቀኖችን አጨርሮናል፣ አልፈናቸዋል፣ ስለዚህ እነሱ መቆጠር ስላለብን ወደኋላ እንመለስ ብሎ ኦክቶበር 5 የነበረውን ኦክቶበር 15 ያደረገበት ቀኖች ይሄ በሮማ ካቶሊክ ወይም በምዕራባውያን አቆጣጠር ውስጥ ትልቁ የዘመን አቆጣጠር ስህተት ተብሎ የሚያዘው ማለት ነው። ከዛ በኋላ ለማስተካከል የሚሞክሩ ነበሩ፣ ግን ግዴ ለበዚሁ እንቀጥል በሚል እንዳለፉት ነው መዛግብቶች የሚያሳዩት፣ ስለ ምዕራባውያን መጽሐፎች የሚያሳዩት። እና ይህ ታሪካዊ ስህተቶች ይፈጥራሉ። እኛ ጋርም ይሄ ሊያጋጥመን ይችላል ባይቆጠሩ ማለት ነው። ዓለም እኮ ዊዝን ሰከንድ ልጠፋም ትችላለች አይደል? በማይክሮ ሰከንድም ትድናለች። ስለዚህ በሰው ልጅ ህይወት ላይ በቴክኖሎጂ እድገት ላይ በየጊዜው በምናደርገው እንቅስቃሴ ላይ ትልቅ ለውጥም ጥቅምም ጉዳትም አለው። ስለዚህ ማወቅ ግን ምን ሊከሰት እንደሚችል ቀደም ብለህ ለመተንበይና ጥንቃቄ ለማድረግ ይጠቅማል። ጊዜ ራሱን ችሎ ይንቀሳቀሳል፣ የሚቆም ነገር አይደለም። እኛ በቸልተኝነት ጊዜ መቁጠር አንድም ሰከንድ አንድም ቀን አይደለም፣ አንድም ሰከንድ ማይክሮ ሰከንድም ካቆምን ወይም ከተሳሳትን ብዙ አብሮ የሚከሰቱ ነገሮች አሉ። ህይወታችን በሙሉ ከዛ ጋር የተያዘ ነው። ወቅቶች አሉ፣ የዝናብ ወቅት ይኖራል፣ በጋ አለ። እነዚህ ወቅቶች በሙሉ የምናርስባቸው ናቸው። ተለያዩ ተግባር እንጠቀምባቸው፣ ለንግድ እንጠቀምባቸዋለን፣ ከሀገር ሀገር ለመሄድ እንጠቀምባቸዋለን። ስለዚህ ይህ አንድ አመት ምትሏል። ምክንያቱም አንድ ነው የምትዞረው መሬት፣ የግድ እሷን መጠቀም አለብን። ስለዚህ መጠቀም ካለብን የተወሰነ ነገር መዛባት የለበትም። ካዛባ ነው ብዙ ነገሮች አብረው የሚዛቡት። ወቅቶች ይዛባሉ፣ በትክክል ማረስ አንችልም፣ ሁሉ ነገር ተዛባ ማለት ነው። ሌላም ሳይንሳዊ ነገሮችም እንደዚሁ ይዛባሉ። በሳይንስ አለም ደግሞ በጣም ትንሿ ፍራክሽኖም ትልቅ የሆነ ውጤት አላት።
የኢትዮጵያን በዋናነት ስነ ፍጥረትን የተከተለው ተፈጥሮን የፀሐይን፣ የጨረቃን፣ የከዋክብትን፣ የነፋሳትን ውህደትና በእነዚህ የሚፈጠረውን የአየር ንብረት ለውጥን ይከተላል። ምዕራባውያን ጃንዋሪ ላይም ፌብሩዋሪ ላይም ማርች ላይም አገው ያውቃሉ በታሪካቸው። የምዕራብ ላይ ካቶሊክ ቤተክርስቲያን ተጽዕኖ፣ ኢትዮጵያ ላይ ግን የተለመደውን ትምህርት ወይም የድሮውን አካሄድ ብቻ ነው የተከተለው። ዓለሙ ስለኛ እየተናገረ እኛ ስለ ራሳችን ምንም አይነት ነገር አለመጻፋችን እስካሁን ባሉት የሳይንስ መጽሐፍ እስካሁን ባሉት እስከስራው ባሉት ውስጥ አንድ እንኳን የኢትዮጵያ ዘመን ቀመር የተጻፈበት አንድ መጽሐፍ አለመኖሩ አስደንጋጭ ነው። የሀገር ሀብት ነው፣ አገራዊ ኢሜጅ ነው። ሁለተኛ ደግሞ እንደዛ አይነት ከሌላ ቦታ የሌለው በተለይ ካልቸራሊ በእኛ አካባቢ የሚታየውን ትልቅ ነገር ባህልን ከሃይማኖት ጋር አገናኝተ ሳይንስን አገናኝተ የምትሸጥበት ነው። ኢኮኖሚ ቫልዩ ያለው ነው። አገሪቱ ባህል እኮ አንድ ኢኮኖሚ ሴክተር ነው። ቱሪዝም አንድ ኢኮኖሚ ሴክተር ነው። በኢትዮጵያ ውስጥ ኦራል እንጂ ሪትን ተጽፎ አስትሮኖሚካሊ በደንብ ዶክመንት ተደርጎ እንደሌላ ሀገር በደንብ ለቱሪዝም ገበያ ላይ እንዲውል አድርገን አላደረግነው። ምዕራቡ ዓለም ሰዎች የተለያየ ጊዜ ጨረቃንም ተጠቅመዋል፣ ጁልየስ ካለንደርን ተጠቅመዋል፣ ግሪጎሪያን ከዚህ በኋላ ሊለውጥ ይችሉ ይሆናል አይታወቅም። ፖፕ ግሪጎሪ ጥቅምት 5 ላይ ድንገት ተነስቶ ነው ኖ ልክ አይደለም 10 ቀን ጨምሩና 15 መሆን አለበት ነገ በአዋጅ ነው እንደሚያስነግረው ነገ 15 መሆን አለበት ብሎ ጀመረ። 10 ቀን ጨምረበት ማለት ነው። ወደፊትም ሊቀየሩት ይችሉ ይሆናል አይታወቅም። እኛ ኢትዮጵያውያን ግን የማይቀየር በፊትም የነበረ አሁን የሚጠቀምበት ወደፊትም የሚጠቀምበት የሚችል ዩኒክ የሆነ ካሌንደር አለን። ያን ያድንቀን በተለያየ መልኩ እንደውም ትልቅ ኢትዮጵያ ካሌንደር ተብሎ የራሱን የሆነ ኢንስቲትዩት ሊሆን ይችላል ኦር ሳምቲንግ ወይም ኢትዮጵያ ሳይንስ ተብሎ ሊሆን ይችላል። ምክንያቱም ከካሌንደራችን ብቻ ሳይሆን ሌላ ከነዚህ ከስነ ፍልጋ ጋር የተያዙ ከተለያዩ ሳይንሶች ጋር የተያዙ ነገሮች አሉ። ኢትዮጵያ እውቀት ኢትዮጵያ ጥንታዊ እውቀት ተብሎ የተለየ ምስል ተሰጥቶት ቢቀመጥና ሰው ሁሉ ይህን ቢያውቀው ጥሩ ነው ብዬ አስባለሁ። የኢትዮጵያ የዘመን ቀመር ስሌት፣ የኢትዮጵያ አስትሮኖሚ፣ የኢትዮጵያ ቅመማ፣ የኢትዮጵያ ሕክምና ብለን መክተት ካልቻል በራሱ ማይኮራ ትውልድ እንፈጥራለን። ቢማርም ቅሉ ሄዶ አሜሪካንና አውሮፓን የሚያገለግል ሳይንቲስት ነው እንጂ ሀገሩን የሚጠቅማ እናፈራም። ስለዚህ ይህን ጥልቅ እውቀታችን ለትውልድ ለማሻገር በትምህርት ካሪኩለማችን ላይ መቀረጽ እና ሚዲያዎችም ሰፊ ስራ ሊሰሩ ይገባቸዋል የሚል ሀሳብ አለኝ።